በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ትባረክ እግዚአብሔር አምላክ አበዊነ ለዛ አብጽሐነ እስከ ዛቲ ሰዓት። የአባቶቻችን የቅዱሳን አምላክ የእኛም አምላክ ብዙ ኃጢአታችንን ብዙ በደላችንን ብዙ ተንኮላችንን ሳያይ ሳይመለከት ለዚች ሰዓት ደርሰን ለዚች ዕለት ደርሰን እንድናመሰግነው ስሙ እንድንጠራ እንድንዘምር እንድንጸልይ እየፈቀደልን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። በመላው ዓለም የምትገኙ የመንፈስ ቅዱስ ልጆቼ እንኳን ለጾመ ነነዌ ዋዜማ በሰላም በፍቅር አደረሳችሁ። ጾም የነፍስ ምግቧ ናት። የነፍስ ምግቧ የእግዚአብሔርን ቃል መስማት፣ መጾም፣ መጸለይ፣ መመጾት፣ መስገድ፣ መልካም ስራዎችን ማከናወን ነው እና የነፍስ ምግብ ይሄ ነው። ስለዚህ በሶስት ቀን ውስጥ ነነዌ ትገለበጣለች ሲል በሰሙት ጊዜ ክፉ ልማዳቸውን ሁሉ በሶስት ቀናት ውስጥ አስወግደዋን ይላል በትንቢተ ዮናስ ምዕራፍ 3 ቁጥር 4 ላይ። በሶስት ቀን ውስጥ ነነዌ ትገለበጣለች ሲል በሰሙት ጊዜ ክፉ ልማዳቸውን ሁሉ በሶስት ቀናት ውስጥ አስወግደዋን ይለናል የእግዚአብሔር ቃል። ክፉ ልማዳችን፣ ተንኮላችንን፣ ኃጢአታችንን፣ በደላችንን እግዚአብሔር አምላክ በቸርነቱ ያስወግድልን። እንግዲህ ጾመ ነነዌ ነነዌ ሀገር ነው። የጾሙት ደግሞ የነነዌ ሰዎች ናቸው። እንግዲህ ነነዌ ኃጢአት የበዛባት፣ በደል የበዛባት፣ ተንኮል የበዛባት፣ አንዱ አንዱን የሚገድልባት እጅግ በኃጢአት የተጨማለቀች ሀገር ወይም ምድር ነበረች። ስለዚህ እግዚአብሔር መሐሪ ነውና፣ እግዚአብሔር ይቅር ባይ ነውና እግዚአብሔር ልጆቹን ማጥፋት እግዚአብሔር ምሕረቱ ቸርነቱ እንደ ባህር አሸዋ እንደ ሰማይ ከዋክብት አያልቅምና ነነዌ ሰዎች እንዲድኑ ወደ ነነዌ ሰዎች ማንን ላከ? እግዚአብሔር ዮናስን ማለት ነው። ዮናስ በእግዚአብሔር የተመረጠ ነቢይ ነው። ሄድና የነነዌ ሰዎች ከኃጢአታቸው ከተንኮላቸው ከሐሜታቸው ካልተቆጠቡ እስከ ሶስት ቀን ድረስ ትጠፋላችሁ፣ እች ምርም እናንተን ታጠፋችኋለች ብለህ ስበክ፣ አስተምራቸው፣ ንስሐ እንዲገቡ ወደ ራሳቸው እንዲመለሱ ብሎ እግዚአብሔር ነቢየ እግዚአብሔር ዮናስን ወደ ነነዌ ሰዎች ላከው ማለት ነው። መንፈሳዊ ልጆች፣ እግዚአብሔር ወደ ሕይወታችን ቅዱሳን ነቢያትን ይላክልን። በእውነት ዛሬ እኮ ቅዱስ ሰው፣ መልካም ሰው፣ ደግ ሰው ጠፍቶ ነው ዓለም እየተተራመሰ ያለ። ነቢይ ሰው ዛሬ ነቢያት ሐሰት በዝተዋል። በነቢያቱ ስም የሚነግሩ በዝተዋል። ነቢይንን፣ ሐዋርያንን፣ ካህንን እያሉ ማለት ነው። ስለዚህ እንደ ዮናስ አይነት ነቢይ ግን ያስፈልገናል። ደግ ማለት ነው፣ ለእግዚአብሔር ታማኝ የሆነ ቅን ታዛዥ የሆነ ማለት ነው። እና ወደ ነነዌ ሰዎች እግዚአብሔር ዮናስን ላከው። ምን ብሎ? ምዕራፍ አንድ ቁጥር አንድ ጀምራችሁ እስከ አራተኛው ምዕራፍ ድረስ ስታነቡት ስለ ዮናስ ታሪክ ታገኙታላችሁ። ዮናስ
በእግዚአብሔር የተመረጠ ነቢይ ነው፣ ሐዋርያ ነው። እግዚአብሔር የነነዌ ሰዎችን ለማዳን ሲፈልግ ዮናስን ወደ እነሱ ላከ። ሂድ እናስተምራቸው አለ፣ ንስሐ እንዲገቡ ከኃጢአታቸው እንዲቆጠቡ። ምድሪቱ በኃጢአት ተጨማልቃለችና ብሎ እግዚአብሔር ዮናስን ላከላቸው። ዮናስ ይህንን ሲያስብ ከእግዚአብሔር የመጣለትን ቃል አሰበ። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር የፍቅር ባለቤት ነው። እንዴት እሱ ቸር ነው፣ እሱ መሐሪ ነው። ንስሐ ግቡ ብዬ እግዚአብሔር ይቅር ቢላቸው እስከ ሶስት ቀን ነነዌ ትገለበጣለች ብዬ አስተምሬ ይሄ ታምር ባይሰራ ነቢያት ሐሰት ውሸታም ነቢይ ልባል አይደለምን ብሎ ከእግዚአብሔር ሊኮበልል አሰበ። ነቢይ እግዚአብሔር ዮናስ ማለት ነው። እና ወደ ባህር ዳርቻ ሄደና የእግዚአብሔር ሰው ዮናስ ባለመርከበኞችን ጠየቃቸው። አንተ ወደ የት ትወጣለህ ሲለው ወደ ነነዌ ሰዎች ሲል ወደ እሱ አልሄድም አለ። አሁን ዮናስ ወደ ሌላ ተርሴት ወደ ሌላ ደሴት ለመውጣት ፈለገና ከእግዚአብሔር ሸፈተ ይላል። ዮናስ ከእግዚአብሔር ልቡን አኮበለለ። በዚህ ሰዓት በባህር ላይ ሲጓዝ ታላቅ ነፋስ ተነሳ። ታላቅ ነፋስ አናወጻቸው። እርስ በራሳቸው ተጠያየቁ። እንዴ በማን ጥፋት ነው? በማን ኃጢአት ነው? እያሉ በመርከብ ውስጥ ያሉ ሰዎች እርስ በራሳቸው ሲነጋገሩ በእኔ ኃጢአት ነው አላቸው ነቢየ እግዚአብሔር ዮናስ። እኔ ከእግዚአብሔር ኮብልዬ ላመልጥ ነበር። ስለዚህ በእኔ ምክንያት ነው ሁሉ መከራ የሚደርስባችሁ፣ እኔም ወደ ባህር ጣሉኝ አለ። ቅዱሳን ብዙን ጊዜ ራሳቸውን ዝቅ ያደርጋሉ። ቅዱሳን ብዙን ጊዜ ለወንድሞቻቸው ራሳቸውን ለሰይፍ ያዘጋጃሉ። ነቢያት፣ ጻድቃን፣ ሰማዕታት የራሳቸው ክብር እንዲገለጽባቸው አይፈልጉም መንፈሳዊ ልጆች። እና ዮናስ ወደ ባህር ውስጥ ገባ። ታላቅ አሳ አንበሪ ዋጠው። ሶስት ቀን ሶስት መዓልት ሶስት ሌሊት በአሳ አንበሪ ውስጥ አደረ። ይህም ምሳሌ ያለው ክርስቶስ ሶስት መዓልት ሶስት ሌሊት በከርሰ መቃብል አድሮ ሞትን ድል አድርጎ እንደሚነሳ ነቢያት ቀድመው ተናግረዋልና የዚህ ምሳሌ ነው። በዚህ ጊዜ ዮናስ ወደ ነነዌ ሰዎች ደሴት ወጣና ሰበከ፣ ንስሐ ግቡ አለ። የነነዌ ሰዎች ሁሎችም ዮናስን ሰሙት። ሁሉም ዮናስን ሰሙት። በእውነት ዛሬ እኛ አባቶችን ልንሰማ ይገባል። ዛሬ እኛ የቤተ ክርስቲያን መምህራኖችን ልንሰማ ይገባል። በእውነት ይህ ጊዜ ንስሐ የምንገባበት ጊዜ ነው። ይህ ጊዜ ከረ እግዚአብሔር ጋር የምንታረቅበት ዘመን ነው። ዛሬ አንዱ አንዱን የሚገድልበት ዘመን ነው እና የነነዌ ሰዎች ዮናስን ትንቢት የዮናስን ትምህርት ሰምተው አዳምጠው ወደ ራሳቸው ተመለሱ። ንስሐ ገቡ፣ ተጸጸቱ። ንጉሱ ሳይቀር ሕፃናት ሳይቀሩ ከመሬት ወረዱ፣ አመድ ነሰነሱ፣ ትቢያ ላይ ተኙ። እግዚአብሔርን በልቅሶ ለመኑት። መንፈሳዊ ልጆች እግዚአብሔርም የነነዌ ሰዎችን ጸሎት እግዚአብሔር ሰማ። እግዚአብሔር ሰማ። እግዚአብሔር ሁላችን ይስማን። መንፈሳዊ ልጆች በዚህ ሰዓት የዱር እንስሳ አልቀሩ ሲጾሙ፣ ከውሃ ሲከለከሉ፣ ከምግብ ሲከለከሉ ማለት ነው። በአንድነት ሆነው ወደ እግዚአብሔር ጸለዩ። ዮናስ በነነዌ ሀገር ውስጥ ሆኖ አንዲት ዛፍ ላይ ቁጭ ብሎ ያለቅስ ነበር፣ ይጸልይ ነበር። ለምን? እግዚአብሔር መሐሪ እንደሆነ ዮናስ ያውቃል። እኛ ንስሐ ገብተን ተጸጽተን ከኃጢአት ከተመለስነን ከበደል ከተመለስነን ይቅር በለን ካለን እግዚአብሔር ይቅር በይ ነው፣ ይቅር ይለናል። መንፈሳዊ ልጆች የነነዌ ሰዎች በአንድነት ነው የጾሙት፣ በአንድነት ነው የጸለዩት። በመላው ዓለም የምትገኙ የመንፈስ ቅዱስ ልጆች ጾም ከውሃ ብቻ መከልከል አይደለም።
ጾም ከምግብ ብቻ መከልከል አይደለም። ይሄ እኮ ተፈጥሯዊ ነው። ትልቁ ጾም አይን ነው። አይን ይሄ ጾም ክፉ ነገር እንዳያይ ይለናል ቅዱስ ጳውሎስ። ትልቁ ጾም እጅ ይሄ ጾም ክፉ ነገር እንዳያነሳ፣ እግር ይሄ ጾም ወደ ክፉ ነገር እንዳይሄድ፣ በተለይ አንደበት ይሄ ጾም። ዛሬ በእውነት ብዙ ክርስቲያኖች መገለጫቸው ሐሜት ነው። ያሳዝናል። ያልሰሙትን ሰማሁ፣ ያላዩትን አየሁ እያሉ የሚያሙ ነው ያሉ። በእውነት ይህን ስናይ ያሳዝናል። በእውነት ትልቁ ጾም እኮ አንደበት ነው። አንደበቴን በምስጋና ዝጋ ማለት ያስፈልጋል። የእኛ አንደበት የተዘጋጀው ለምስጋና ነው። የእኛ አንደበት የተዘጋጀው ለዝማሬ ነው። መንፈሳዊ ልጆች መልካም ነገርን እንድንናገርበት ነው። እግዚአብሔር እንድናመሰግንበት ነው። አድርገህልኛልና ለዘላለም አመሰግንሃለሁ ብለን እንድናመሰግነው ነው አንደበታችን የተዘጋጀ እንጂ ሰው ልናማበት አይደለም። ዛሬ ብዙ ሰዎችን ሐሜት ገድሏቸዋል። በእውነት ያሳዝናል። የራሱን ኃጢአት ተሸክሞ በደበሎ ስለ ወንድሙ ኃጢአት ነው ሲያወራ የሚውል፣ የራሷን ኃጢአት ተሸክማ ስለ እህቷ ኃጢአት ነው ስታወራ የምትውል። ዛሬ ዓለም ላይ ይህንን ነው የምናየው። ስለዚህ የራስን መፈተሽ ያስፈልጋል። የነነዌ ሰዎች ሲጾሙ በተሰበረ መንፈስ ነው። እያለቀሱ ነው፣ እያነቡ ነው። እግዚአብሔር የነነዌ ሰዎችን ጸሎት እግዚአብሔር ሰማ ይላል። እግዚአብሔር እኔና እናንተን ይስማል። እግዚአብሔር ዓለሙን ይስማ። እግዚአብሔር ሀገራችን ኢትዮጵያን የአባቶችን ጸሎት ሰምቶ ሀገራችን ሰላም ያደርግልን። ዛሬ ትክክለኛ ነቢይ ጠፍቶ፣ ዛሬ ትክክለኛ መሪ ጠፍቶ፣ ዜጎች እየተገደሉ እየተሰቃዩ እየታረዱ በእውነት ያሳዝናል። ስለዚህ እግዚአብሔር በየትኛውም ሰዓት ላይ መሐሪ ስለሆነ ይቅርባይ ስለሆነ እግዚአብሔር በየትኛውም ሰዓት ላይ የፍቅር ባለቤት ስለሆነ እግዚአብሔር በየትኛውም ሰዓት ላይ ሳናደርግለት የሚያደርግልን አምላክ ስለሆነ ስንጾም በትህትና መጾም ያስፈልጋል። ስንጾም አንደበታችንን ከሐሜት ቆጥበን ያስፈልጋል። ስንጾም ራሳችንን ከክፉ ነገር መጠበቅ ያስፈልጋል። መንፈሳዊ ልጆች ጾም የሚባለው ከውሃ ብቻ መከልከል አይደለም፣ ከምግብ ብቻ መከልከል አይደለም። ጾም ማለት አንደበትን መዝጋት ነው፣ በምስጋና ማለት ነው። ዛሬ የኛ አንደበት ተናግሮ ብዙ ወንድሞቻችንን ያስቀይማል፣ ብዙ እህቶቻችንን ያስቀይማል ማለት። ስለዚህ የነነዌ ሰዎች እግዚአብሔር ሰማ። ስለዚህ የነነዌ ሰዎች እግዚአብሔር የሰማ የእኛንም ጸሎት እግዚአብሔር ሰምቶ ሀገራችንን ሰላም ያድርግልን። እንግዲህ የነነዌ ሰዎች በሶስት ቀን ውስጥ ነነዌ ትገለበጣለች ሲል በሰሙት ጊዜ ክፉ ልማዳቸውን ሁሉ በሶስት ቀን ውስጥ ነው ያስወገዱት። ክፉ ልምድ አለ ዓለም ላይ ዛሬም ያተራምሰው። ያላየውን አየሁ ይላል፣ ያልሰማሁትን ሰማሁ ይላል። ክፉ ልምድ ማለት ነው። ሰው የራሱን ኃጢአት ተሸክሞ ስለ ወንድሙ ኃጢአት ነው ሲያወራ የሚብለው። ከዚህ መውጣት ያስፈልጋል። የነነዌ ሰዎች እኮ በሶስት ቀን ውስጥ ነው ያን ክፉ ስራቸውን ያስወገዱ። ሁሉን ነገር እርግፍ አድርገው ትተውታል። ስለዚህ ሁሉን እርግፍ አድርገው ስለተወት፣ ከልባቸው ስለጸለዩ፣ ከልባቸው ስላለቀሱ ማን ሰማቸው? እግዚአብሔር ሰማቸው ማለት ነው። ስለዚህ እኛን እግዚአብሔር እንዲሰማን በፍቅር መጾም ያስፈልጋል። በፍቅር መጸለይ ያስፈልጋል። በፍቅር መልካም ነገር ማድረግ ያስፈልጋል። መንፈሳዊ ልጆቻችን ይህንን ካደረግንን እግዚአብሔር ይሰማናል ማለት ነው። የፍቅር ባለቤት የነነዌ ሰዎችን የሰማ እኛንም ይስማን። እንግዲህ ሁሉም ሰው ከንጉሱ ጀምሮ ራሳቸውን ዝቅ አድርገው ከክፋታቸው፣ ከተንኮላቸው፣ ከሐሜታቸው፣ ከውሸታቸው፣ ከዚህ ሁሉ ተቆጥበው ነው የነነዌ ሰዎች የዳኑ። ባንዴ ምርር ብለው ሲያለቅሱ፣ ባንዴ ሲያዝኑ፣ ሲተክዙ፣ ወደ እግዚአብሔር ሲጮሁ እግዚአብሔርም ሰማቸው ይላል። ስለዚህ እግዚአብሔር እኔና እናንተን የነነዌ ሰዎችን የሰማ የእኛን ጸሎት ሰምቶ የእኛን ልመና ሰምቶ ሀገራችንን ሰላም ያደርግልን። ዛሬ ሀገር ሰላም ያጣችው እርስ በራሳችን ፍቅር ስለሌለን ነው። እርስ በራሳችን ሰላም ስለሌለን ነው። ሰላም እንዲኖረን በፍቅር መጸለይ ያስፈልጋል። መንፈሳዊ ልጆች በሶስት ቀን ውስጥ ነነዌ ትገለበጣለች ሲል በሰሙት ጊዜ ክፉ ልማዳቸውን ሁሉ በሶስት ቀናት ውስጥ አስወግደዋል ይላል በትንቢተ ዮናስ ምዕራፍ 3 ቁጥር 4 ላይ። እንግዲህ የመጀመሪያው አራቱንም ምዕራፎች እስከ መጨረሻ ቁጥር ብታነቡ ስለ ታሪኩ ታገኙታላችሁ።
ያስተማረን የመከረን የአባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወመስቀሉ ክቡር። ይበቃን ይቆየን። እግዚአብሔር ይባርካችሁ መንፈሳዊ ልጆች።